ቆይቷል ነው ወራል ፎጣል አንድ ወራልኝ ማለት ነው ጓደኞቹን ብጠይቅ ለስራ ከኛ ጋር ሄዶ ነው ያሉኝ ነው ቤተሰብ አልሰማው እሺ ምን ልበላችሁ የበረሃው ጓዴ ጋሻ መቅታዬ ወንድም አለም ክንዴ ስንት አሰባስበ ስንት ቅዳቅደ ወጥተህ የቀረው በሰው ሀገር ስቤ በቦምብ የነደድከው እንዴት አስችሎህ ነው ለምን ሲጨክነ በበረሃ ሀገር ሙትን የመረጥከው አንተ ስጨክንሃል መሄድን መጣሃል እኔ ግን ምን ልበልከ እንግዲህ ምን ላውራ በስስት ለምጠብቅ ለዛች ከርታታናት ምን ብዬ ልናገር ምንስ ብዬ ላርዳት አዛውንቱ አባትህ ከቀየ ቁጭ ብለው ወጥ ወራጁን ሲያዩ ማነ በዚህ ይሄድክ ሙሄነ ሰይድ ከበደ ነህ ጋሻው ያንን የኔን ጎበዝ ወይ ሲሆን ያየ ድምፁ ቀርቶብኛል እባክህ ልጅ እንዲህ ብለህ በለው አባትህ ተስኖት ከቤት ውሎልሃል ጉልበቱም ደክሞ አይኑንም ይዞታል እዚ ምን ነው ጨከን እንደ እህል ስትርብን እንደ ውሃ ስትማኝ ናፍቆትህ ሲፈጀኝ አጉል ሀሳብ በስቶ ቀልብ እንዳላረግብ ልጄ የልጅን ነገር ሀሳብ እና ናፍቆት ወልደ ቅመሰው ብዬም እንዳልል ፈጥነህ ድረስልኝ ፈጥነህ ድረስልኝ የሚለው መልክቴን አጥብቀህ ንገረው ብለው ሲሉ ጊዜ ወደ ውስጥ አልቅሼ አንገቴን ስደፋ አፌ ተያይዞ የምለው ቢጠፋ ምን ነው አንገት ፈልጅ ደህና አይደለህም ብለው ቢጠይቁኝ ምን ብዬ ልመልስ ረንደስ ያለ ሀዘን ሳያርስ የስደት መንገድ የመን በረሃ ጎና ሀይመቸው ስንቱን የሀገሬ ልጅ ደግሞ እየጠጣ የሙራራት አርገ በውጭ አስገረው ስንቱን የሀገሬ ልጅ የአሳራት አርገ ባህር አስገረው ሰው መሆን የጠላው ሰው ሰው በመሆኑ ሲቃጠል እያየው ጨነቀኝ ምርርኝ ሰው መሆን ጠላው ምን ያክል ይሞቃል ሙከየት ሲጠፋ ሰውን ሰው ሲያቃጥል አየሁኝ በይፋ ባይኔም እያየሁኝ ይመስለኛል ውሸት ልክ እንደ ቁጣቶ እሳት ተለቆበት ያ ረብላለሚ ይህንን ለሰራ እንዳሰጠው ምረት ከሞት ባንቀርም የሰው ልጅ ፍጥረቱ ግን ይህልኝ ነው ተሞት አማሟቱ ዛሬ እንዲዝ ኮነ ነገም እንዲዘው ነው አልገባኝ ምን ነገሩ ምንድን ነው አንባቢ ነው ይላል አንደኛው ባህር ነው ይገባ አስረዳኝ ነገሩ ምንድን ነው ቃላት እያጠኛ ነው ብዬ ልናገር የነዚህ ሁሉ እናት ያለሽው ክፍለ ሀገር ወይ ጥራት ምስጥሽ ሽፈቶ ቀረ እዚህ በሰው ሀገር የዱንያማ ኑሮ በቃ እዚህ ድረስ ናት ይበላቸው እሱ ነፍሳቸው ልጅነት አሁንም በሰው እጅ ያሉ ተጨናንቀው መፍትሄ ከአንድ ያላት ነው የምንጠብቀው ምነው ሰላም ነሳል ምነው ሰላም ነሳል ፍቅር ከኛ ራቀ የሀገሬ መቀነት እሳት ነካው ለቀቀ ምነው ሰላም ነሳል ሰበር ይሁት ዜና የዚህ ክልል ልጆች በጅምላ ታግዱ በጅምላ ታረዱ የአንድ ሰሞን ወሬ የአንድ ሰሞን ጉዱ ከገርሞች ሰበር ከገርሞች ሰበር ያውም ትልቅ መርዶ ያልፍልኛል በሚል አቀበት ቁልቁለት ትልቅ ገራንዶ ያ የኔ ከርታታ ካሰበበት ምናብ ህልሙ ግብ ሳይመታ ሞተልጅ ስትባል እናት ድንገት ዋይታ ምነው ሰላም ነሳል ምነው ሰላም ነሳል ፍቅር ከኛ ራቀ ሰው ለሰው ሳያስብ በብሔር አለቀ ታይታ ለምጠፋ ለዚህ ጎደሎ አለም ምን ሲለን ረከስ ፍቅር ከኛ የለም ምነው ሰላም ነሳል ፍቅር ከኛ ራቀ ነገሬ መቀነት እሳት ነካው ለቀቀ ሰው ለሰው ሳያስብ በብሔር አለቀ በቃን ያው ከኛም ጋር ከአመት በላይ ቢኖረዋል እንግዲህ ከአመቶች አልበረሩ እኛ ሁለት ወሮች አምስት ወሮች እንግዲህ መቼ ነው ምንነታችን ራሱ እንባሱ መቶ ራሱ ተስፋ እየሰጠና በጣም አስቸጋሪ እና አሁን እንግዲህ እነሱም ያው ሲመጡ የተያዙት ነው በየመን እንግዲህ አደጋ የደረሰባቸው ምግብ ዘግተው ምናምን ነው የሚባለው ወሬው አንድ አይደለም ከዚህም ተተኩሶ ነው ይባላል ግን እዚህም የሚፈጠር ነው
ምግብ ዘይት ነው ስለዚህ ራሱ ብዙ ምግብ ነው ይዘጋል ምግብ ዘይት ባለፈው ተጣልተው ምናምን አስተሳሰብ ይጥራል አንተ ማለት ያው ነው ሳሁን ለምሳሌ ነው።